ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ ርዝቃቸውን አክባሪና ታማኝነታቸውን ማስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለነጻ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለነጻ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه مواله. كبراتنا كبراني تكبراتنا ترداتو يا أفريكا تي في بروغرام تكاتيوش يلا تشبت. السلام عليكم ورحمة الله وبركاته. الحمد لله رب العالمين. الله سبحانه وتعالى مسكانا يكبه وأنه الفتاوى كالتاسري جت بروغراماتين جمروال بزاريو بروغراماتين إن شاء الله كنا أنت ميطوتين كتملكاتوش ميطوتين تياكيوش إن شاء الله إياسنا قركون شيخ ومطاهر لقمو ملس ميسا طبتي هنا البكالتاسري جت إن شاء الله ከፕሮግራሙ ተጠቀሙ ዘንድ እስከ ፕሮግራሙ ፍጻሜ ድረስ ቆይታችሁ ከኛ ጋር እንላል ኢንሻአላ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። حياكم الله እንዴት ነው? ሰላም ነው ሼክ? ሰላም ነው አልহামዱሊላህ ደህና ናችሁ? እናንተ ሰላም ነው ሁሉም? አልহামዱሊላህ አልহামዱሊላህ بخير احمد الله። እንግዲህ ኢንሻአላ ያው ፕሮግራሙ ወርክል አመል نعم ايه هلوم يا افريكا تي في سراتنوچم كاميرامانوچم هلوم الحمد لله سلامناچو الله ياكل يجلن اندزي عنات سراوچن الله يبرتاتالن نعم ان شاء الله انقدي منالبات يتملكاچوچن طياقي كما استناغدي بفيت منالبات اندمغبيا ميسترالفوت ملكت كارل ان شاء الله تفضل الحمد لله رب العالمين وصلى الله وسلم على النبي الامين وعلى اله وصحبه اجمعين اما بعد فايها الاخوه والاخوات احييكم بتحيه الاسلام السلام عليكم ورحمه الله وبركاته تكبراچو دي ወንድሞች እህቶች በአለم ላይ ያላችሁ እንግዲህ ሰላም ይያላችሁ በየሰፈራችሁ በልባችን ላይ አላህ ኢማንን አላህ ያድርግልን ይያልነው የተለመደው ራችን ተንከጥላለን ከዛ በፊት ጊዜ ምን ተዋወሰው ነገር አላህ Subhanahu Wa Ta'ala فذكروني اذكركم استاوسኝ استاوساችኋለሁ ያላ ቃል ገብቶልናል አላህን ማስተዋስ አላህን መዝከር ወግዚያ ዘወትር መሆን አለብን አላህን እናመሰግን አላህን እናስተዋስ ያገኘነውን ኒዕማ አላህ ይጠብቅልናል ያጣነውን ኒዕማ እንዲመለስልን እንድናገኝ የሚያደርግ ትልቅ ራስን የቻለ ኒዕማ ነው እሱ እና ሁልጊዜ አላህን አስተዋሽንሁን አላህን ዚክር እናድርግ የሰጠን ኒዕማ ሁሉ አላህ በሚወደው ቦታ ማነው በማዋል በንግግራችንም በተግባራችንም ለአላህ ሁለታ መላሾች መሆን ከሁላችንም ይጠበቅብናል ከዛ በመቀጠል ሌላው እንግዲህ ትልቁ መስታሪያችን የሙእሚን መስታሪያ ዱዓ ነው ዱዓ ማድረግ ለቅርቡም ለሩቁም በአካባቢውም ላለ በውጭ ማነው ላለው ለሁሉም በአጠቃላይ የኡማት እስላሚያ ዱዓ ማድረግ አስፈላጊ ነው ጥሩ ነገር ነው እኛም አጅር እናገኝበታለን ዱዓም እናደርግላቸው ሰዎች ዱዓችን ተጠቃሚዎች ይሆናሉ ስለዚህ በዱዓ አንዘናጋ ዱዓ እንደራረግ አንድ ሰው ሩቁ ሆኖ ሩቁ ላለ ወንድሙ ዱዓ ማድረግ ሙስተጃብ እንደሆነ ነብያችን አለይሂ ሰላቱ ወሰለም ነገረውናልና ስለዚህ በዱዓና በዚክር አላህን በማስተዋወስ በሹክር እንበረታታ የሚል መልእክት ነው مرحبا اني عبد المنان بقدر اتكلم عن طور النملس
نعم أحسن الله عليكم، جزاكم الله خيرا. الله سبحانه وتعالى دعاءكن يقبلن برغت دعاء لا مبرتات በጣም ወሳኝነት ያለው ጉዳይ ነው በተለይ በአሁኑ ሰዓት ባለንበት ሰዓት الله سبحانه وتعالى ያነሳሳን ኢንሻአላህ እናልባት ስልኮችን እንቀበላለን ክብራን ተመልካቾቻችን ጥያቄዎቻችሁን በስክሪኑ ላይ በሚታዩ ስልክ ቁጥሮች በመደወል ጥያቄያችሁን አጠር በማድረግ ማቅረብ ትችላላችሁ አንድ ደዋይ መስመር ላይ አለመሰለኝ አሎ ሰላም አለይኩም አሎ الو السلام عليكم الو طيب الو يسمع السلام عليكم وعليكم السلام ورحمة الله وبركاته نعم يوني منسوس يالو سويت من دينو يستشطو مغزاتي هنا ليين من سيونو እህል ወኔ በቆላ ነገር የሚያምኑ ሰዎች አሉ። አይዋ በጥንቆላ የሚያምኑ ወይ ቢየን በጥንቆላ የሚያምኑ ለነሱ መስጠት አው በቡሹፍቱ ምናምን ብሎ እህል የሚከፍቱ ሰዎች አሉ። እህል ቤት የሚከፍቱ በሱ የሚያምኑ ሰዎች አሉ። አይዋ ምን ያረጋል ብለው ነው የሚከፍቱት ምግብ ቤት ንግድ ቤት ያው በሱ አምኖ በሱ የገበሩ እንትን የሚሉት አሉ። እኛ ደግሞ በገንዘባችን ከነሱ ሄዶ መግዛት ይቻላል ወይ ብዬ ጅን የሚገብሩ ጅን የሚያመልኩና እንዲሁ ንግድ ቤት ከፍቶ የሚሸጡ ማለት ነው። አዎ ከነሱ እቃ መግዛት ይቻላል ወይ? አዎ እኛ በገንዘባችን ደግሞ ከነሱ መግዛት ይቻላል ወይ በሽራ እንዴት ይታያል ብዬ ነው። طيب ان شاء الله شيخ مجلس يطبطها ان شاء الله تكتاتلو جزاكم الله خيرا ماشي طيب ليلى سلك مسمر لها الله الو السلام عليكم تقوارطوا المسلين هونم ليلى سلك مسمر لها الله الو السلام عليكم الو ايوه السلام عليكم وعليكم السلام ورحمه الله وبركاته نعم ما البالك كيف نو مبارك نو كوادرا نعم مبارك تفضل تياك يالا او تياك عند شيت كبالا دا تفاتا مجمريا لاي باليو فتاوش قالات بوالا تملسو رجعت والات تملسو فتاو قالات بوالا ሁለተኛ ላይ መለሳ ሶስተኛ ላይ ደግሞ ራሷን እስቲዮ ለራሷን ኩላር ግታ ፈታችሁ በራሷ ስለዚህ አሁን ስለዚህ አሁን ተመልሶ መመለስ ከፈለገ መመለስ ይችላል በስም ካስለተፈታ እሷል ፈታም ሶስተኛው ፍጪ ማለት አብሮ የኖሩ ነበር ሶስተኛ ነው አብሮ ኖሩ አለ ሶስተኛ ላይ ደግሞ እሷ በቃ እንዲ ብላ ወጣች ማለት ያው መፍታት ሳይሆን ያው ጥላው ወጣች ነው አዎ ስለው ታች ከዛ ወዲህ ደግሞ ያው ሱም ነድሞ ሳውን ወደማ ደግሞ አሁን ትዳራቸው ለመስራት ፈልገው እንዴ ነው ነገር ሶስቱም ሊካፈርቷል ተመልሶ ደግሞ ሱረጃቱ ብሎ መልስ ይችላል طيب طيب ان شاء الله እሺ ግልጽ ነው ان شاء الله እሺ እሺ مبارك مكة طيب السلام عليكم وعليكم السلام ورحمه الله وبركاته نعم في اتصال اخر ان شاء الله ليلى سلك اسكيمت ادرس من البات طيب الو السلام عليكم دي دمو يا وسمنا دمو صاند طيب الو الو السلام عليكم وعليكم السلام ورحمه الله بارمو متايك تشالندي تشالال جن من البات برومينيا بروجرام لاي بتطيقي ጥሩ ነው የተሻለ ነው አቃለሁ አማርኛ መናገሩ አላቀም እንጂ አቃለሁ ነገር طيب ጠይቂ እሺ እሺ ያኒ እርጋ ደሴ ሪያኮቲ ባቲለ መሽቲ እንተቆት ያማረኛም የለኝ ባቲለ መጅ ሲፈየም ምንት ማልታተ አንዱ አሎ ናም ጥቆ ወጫቱ ጅራ ሲብራ ጥቆ የዶ ኩልኩሊነ ሰጋሌ ቀቦ طيب ጭቴ ጅራ طيب الو السلام عليكم الو عبيد نعم السلام عليكم وعليكم السلام ورحمه الله وبركاته نعم مالبل كيف نو
አፍሪካ ቲቪ ናም አው አፍሪካ ቲቪ የየ ነበርኝ እሺ አንድ አንድ ጊዜ ከዚህ ምብረ ተሰረቀብኝና አይዋ ታውዩ ተጠርጥሮ ብርበራ ገቡበት ፈተሹት ፈተሻ በሚገቡ ሰዓት እሱ ወንዴ ደሞ ሌላ መሳሪያ ህገወጥ ጥቃት ያዘበት አይዋ ሌላ ተጨማሪ ማለት ነው ሌላ እሺ እና በሽማግሌ ሲይዙ በአንተ ምክንያት ነውና የተያዘበት ያንን ገንዘብ መክፈል አለባለና ሽማግሌ ያለ እሺ ያኒ እሱ በህገወጥ መንገድ ያዘውን እቃ ያው መንግስት ሲይዝበት በአንተ ሰበብ ነው ያንተን እቃ ለመፈተሽ ሲገቡ ነው የተያዘው ስለዚህ መክፈል አለባ ነው አለና ያገ ሽማግሌ ያዘኝ እኔ ደግሞ ሸሪዓ አይታይ እንጂ ልከፍል አይገባኝም እኔ ሀብት ጠፋ ሀብት የምፈልግ የእሱ ተያዘን ያልጠቆምኩት ብዬ ያልኩ ይሄ እንዴት ይታያል ያ ያንተ ቃሳ ተገኝቶልህ ነበር እዛ የኔ አልተገኘም እዛ ሲገባ አልተገኘም ያው ሌላው ሰው ነው የጠቆመው የእሱ እንትን የሆነ እዛ ነው ሰርቅ ያኖርኩት ብሎ የተያዘው ሌባው ጠቆመው እና የእሱ ተረበር ሳይገኝ ቀረ የእሱ ተያዘበት የዚህን ጉዳይ እንሻላ ሼክ መልስ ሰጡበታል እንሻላ ሁለተኛ ጥያቄ አለ ይሄ ነው ታይ እሺ ሰውየው ኮላ ሼክ ምናልባት ጥያቄ አላችሁ መሰለኝ በመሃል ቆይ መስመር ላይ ቆይልኝ ሁለተኛ የዚህን መጀመሪያ ክዶህ ነው ፍተሻ ምናምን ደረጃ ያደርሱ ክዶህ ነበር ሰውየው መጀመሪያ ክዶህ ነበር ያኒ ፍተሻ ድረስ የደረሱት እነሱ እንዛ ፍተሻ ሄድክማ ያው በውስ ቃጣፋኝና በውስ ይያዝ ውስ ተያዘና ውስ ሲባል ከዛ ውስ ተጠቆመ ሌላው ሰው ነው ማለት አንተ ጠርጥረህ ለምሳሌ አንተ ነው ስርክብኝ ስትለው ወይ ማለት የተጠቀምከው ነገር የለም ማለት ያልካቸው ነገር የለም በዛን ሰዓት እሱ አላልኩትም እንዲያውም አልተረተርኩትም ሰው ብቻ አጡ በጥቆማ ምናምን ነው ሰው ተጠቆማቸው ፖሊሶቹ እዛ ገብቶ ፈተሹ አዎ እሺ ሌላ ጥያቄ አለ ይሄ ነው እሺ እንትን ወጥር ሶላት በሚሰማን ነው ሶላት በሚሰግድበት ሰዓት አንድ ላይ ለምሳሌ እንትን ሁለት ስጁድ የሚያሰሩት ቁርአን እየሳቻ ስጁድና የቁርአን ስጁድ ከሌላው የሚወርድበት ሁለቱ ሶስቱም አንድ ላይ መጥቶ ሶስቱም እስቲ አዎ ለምሳሌ ስጁድ ተላዋ የምትወርድበት የሳቻ ስጁድ የመርሳት ስጁድ እንደገና ደግሞ ቁርአን ደግሞ የስጁድ የሚወርድባቸው ቁርአን አለ አይደለ? ይቅራ ለምሳሌ መጨረሻ ላይ የስጁድ የሚወርድበት እሺ። ሶስቱ ማለት እንደገና ደግሞ የራሴ ደግሞ ስጁድ ደግሞ መጨረሻ ደግሞ የሶላት ስጁድ ሶስቱ ማለት ላይ እንደ ነው የሚወርደው። ላ ሁለት ነው አሁን እኮ ምናልባት ሁለቱ ያው ከሰላቱ ጋር ያሉ ናቸው ለምሳሌ ሁለተኛ ረካ ጨርሰ ሁለት ስጁድ ወርደህ ተሸሁር ትቀመጣለህ ከዛ በኋላ መጨረሻ ላይ የምትወርደው طيب እንዴት ነው ሁለት ናቸው አይቀሩት እንደምትለው ከሆነ ለምሳሌ አሁን በርግጥ ተሸሁር ላይ የተቀመጠ ሰው ቁርአን አይቀራም ቆመ ነው ቁርአን የምትቀራው አይደለ አዎ ቆመ ነው የምትቀራው ስለዚህ ቆመ ስትቀራ ደግሞ ያው ስጁዱ ጋር ስትደርስ እንግዲህ ቆመ ነው መሆን ያለበትና ያው እንግዲህ በዛን ሰዓት ነው የምታደርገው የትኛውን ነው ሶስተኛ ለምሳሌ ረካውን ጠረፍኩኝና አይዋ ሲሩኩ ሎርድ ነው ሲጁር ሎርድ ነው አንተ ወርቆ ወርዶ ሲሩ የታቸው መጨረሻ ላይ ነበር የሚስተካከለው እሺ የታቸው መጨረሻ ሆነብኝ ሲጁር ተለያየም ደግሞ መጨረሻ ላይ ሆነብኝ አወራሪያቸው እንደ ቅድም ተከተላቸው ነው ቅድም ተከተላ እሺ طيب ኢንሻአላህ እሺ طيب ግልጽ ነው ኢንሻአላህ وعليكم السلام ورحمه الله وبركاته نعم انت سلك مسمر لا لا الو السلام عليكم عليكم السلام ورحمه الله وبركاته نعم مع اللي بالك يتنو سعودي اشي السودان يالو قري صوم عالصوم كنا برا 20 كان معناتنا دي رمضان صوم معناتنا هاي زار يسوس صومتنا اشي قضاء لبني ويش اندينو አልጾምኩም ቀዳውን አልጾምኩም እስካሁን አንተ መቸኝም ነበር መንገድ ላይ ነበርኩ እና አልጾምኩም ያንን ማለት ቀዳ አልወጣሁም እንዴ ነው طيب አሁን እሳ መጾም አችልም
أهم مصومة تشيلهم؟ تشيلهم الله. طيب إيش خير إيش يبان لفو رمضان نوار الله لكو؟ لا يا رسول الله صلى الله عليه وسلم. طيب إيش إيش؟ أنا لذا تيجي. أيوة. سنة سلام الله التحيات من بلال ملونة ويجمع سنة. التحيات هو مالت ملو ست اللي يعني. أيوة. ملو ست المالت يعني الصلاة على النبي جمره لمالت فلقينه. ملونة ويجمع سنة مالت فلقينه. اللهم صل على محمد من بلال الله كتاعي مالتنا. لما لا تفلكوا لمسالي التحيات لله عندنا كذا قتلوا يعلو نبي صلى الله عليه وسلم لا صلوات ما ورد ميلون نو اهون اسم اللي تشمر ويس التحيات بتشكر اللي تشمر ويس لون اللي جرت وي ما لما ماشي ماشي جلسنا ان شاء الله اشتكتاتل شيء برنامجون يتكاتلاتوا طيب ايش ماشي ما الشيخ ما لساتو بتر طيب ان شاء الله يا علو تنتياكي وش لاي مالس بيشت بطرونه ان شاء الله وندماچن مجمر لا يدولو لا هتاچن نچ دولتشو يكرتا عند عند سوتش علو نقد بيت يكفتو يعني يتلايو نقد سراوچ لبرد سبو ميشطو اقاوچن مياقربو حالو نغرغن انسو جن يعملكالو ي ترفع مسمطال بميل تلايو ملكو تلايو جنوتين يعملكالو يميل نو يالچو اتاچن انا كنسو لا اقا مغزات انسو ياقربوت لرسو ياقربوت اقا مغزاتو متتقمو انديت نو كشريعه انصار نو متل بسم الله الرحمن الرحيم بيسو كسوش غار يالو تعامل مغبايت ያለበት ሩ በሆነ ሁኔታ ሐላል በሆነ ማነው ገንዘብ የሚከስብን ሰው ላይ እንግዲህ መግዛትም ሆነ መሸጥም ሆነ የሚፈቀደው እናንተን የሚለው ምናልባት የታችን አጣየቅ ወስቱ በሚሰሩ ስራ ማነው ጥሩ ስራ ሊሆን ይችላል ስራው ግን የምንሽ ችግር አለባቸው በጠንቋይ ያምናሉ ምን ያላሉ የሚለውን ያቀርበቹ ያ በጠንቋላ ማመናቸው በድግምት መሳሰሉ እንግዲህ ብዙ ነገሮች የሚደረጉ ነገሮች አሉ ከጃሂልያ የተነሳ እንደዛ ያለው ነገር ሊመከሩ ይገባል ማስተማር እንዲመለሱ ማነው ማድረግ ተገቢ ነገር ነው አይ ህማ ማነው እንደፈረን መረሳን ትክክል ነው እነት ነው ብሎ እንዲሚሉ ከሆነ እንግዲህ hata ከወንገድ ማነው እስከ መውጣት ድረስ የሚያደርስ ደረጃ ሊኖር ይችላል አብቻ መጀመሪያ ከስታቸው ጋር መዋዋል ከሚለው በፊት በጣም ሊያሳስበን የሚገባው ነገር ሙስሊም ነን የሚሉ ከሆኑ እነሱ ማነው መምከር ነው ትምርት ማነው መስጠቱ ይቀደማል ያንን ትምርቱን ተነግሯቸው ተመክረው ደረጃ ቀርቦላቸው እንዲምሉ ከሆኑ እንዲዛ ልስቶች ጋር ማነው ተዓሙል አለማድረጉ ይተመረጠ ይሆናል ሙሉ በሙሉ አጠቃላይ ማነው ተሳቸው ጋር ለቃ መግዛቱ حرام ነው ሌላ ምን ተከታይ ከሆኑስ ናልባት ያ የሚከሱበት ነገር ማለት ሌላ ምን ተከታይ ከሆኑ ሌላ ምን ተከታይ ቢሆኑ ማነው በመጠቆ ይሄ በጥንቆላ ማመን በምን የሚለው ማነው በየትኛው ምነት እኮ የተወገዘ ነገር ያንን ማነው ሽግር የለውም ደህና ነው ብሎ የሚያምን የለም እንደ ሃይማኖቱም ተጣየ በለሎችም ቢሆን ስለዚህ እንደዚህ ያሉ ሰዎች ጋር ሙአመላ ለማድረጉ የተመረጠ ነው ተውዮ ስራው ራሱ በዙ በحرام ነገር በጥንቆላ ከሆነ የሚገኘው ገንዘብ ለተቃላይ እንደዚህ ያለው ጋር መዋሉ حرام ይሆናል ምክንያቱም ማነው የስቱዝ እንደ ያለው ገንዘብ በሐላል የተገኘ ሳይሆን በحرام የተገኘ ነገር ነው እሱ ጋር ማነው ተዓሙል ማድረጉ ተገቢ ነገር አይደለም መራቅ ይኖርብናል ለምን ነው احسن الله عليكم جزاكم الله خيرا ሌላው ጥያቄ አንድ ወንድማችን የጠየቀው አንድ ወንድማችን ነበር ነው የሚለው ባልና ሚስት ናቸው አብሮ የኖሩ ያው በመሐከላቸው ግጭት ይፈጠርና ይፈታታል የመጀመሪያውን ፍቺ ከዛ በኋላ እንደጋሜ ይመለሳታል እንደገናም ደግሞ ሁለተኛ ፍቺም ደግሞ ጣላቅ ያወርዳል ከዛ አሁንም ይመለሳታል አብሮ መኖር ይጀምራሉ አሁን ደግሞ እሷ ትንሽ ተቀየመችና ወይ ተቆጣችና ቤቱን ጥላ ወጣች ያው ፈታችሁ ነበር ያለው እሱ በኋላ ላይ ስጠይቀው እንግዲህ ቤቱን ጥላ እንደወጣች ነው የተናገረው አሁን ደግሞ ባሉበት ሁኔታ እሷም ተጸጽታለች መመለስ ትፈልጋለች እሱም ተጸጽቷል መታረቅ ይፈልጋሉ አብሮ መኖር ይፈልጋሉና አሁን ኒካሁን መመለስ ነው ወይስ ምንድነው ያለባቸው ምን ማድረግ አለባቸው
نعم خير. እንግዲህ ፍቺ የሚባለው ነገር የመጨረሻ አማራጭ ነው። አላህ Subhanahu Wa Ta'ala ያው የፈቀደው ምክር ተመክሮ ብዙ ነገር ተጠርጎ መጨረሻ ደረጃ ነው። እንግዲህ እዛ ደረጃ ላይ ደርሶ አንድ ሰው ተፈታ ውስጥ ደግሞ አላህ አደረገው ለሂክማ ነው። እንደዚህ መልሶ ማነው እንደገና መዋደድ መፋለግ ማነው በሚገኝበት ሰዓት መልሶ ማነው እንዲጋቡ አብረው ተደራቸው እንዲቀጥሉ ነው። አንዴ የፈታ መመለስ ይቻላል። ዒዳዋን እስካልጨረሰ ድረስ ማለት ነው። ዒዳው ካለቀ በአዲስ ጋብቻ ነው። በአዲስ እንደገና ማነው መጋባት ማነው ይችላሉ። ሁለትም የፈታ እንደዚሁ ነው። ሁለት ጊዜ የፈታት እና ሶስተኛ ይቀረዋል። ዒዳዋ ከማለቁ በፊት መመለስ ይችላል ያለምንም ወጭ። ዒዳዋ አለቀ ከሆነ እንደገና በአዲስ ማነው መጋባት። ሶስት ጊዜ ተፈታች አንዲት ሴት ከዛ በኋላ ዒዳዋን ጨርሳ ሌላ ባል አግብታ በትክክል ማነው ባል ተብሎ የአጋጣሚ ሆኖ ተዛ ማነው ተተለየች ለዛ ለዶሮ ባሏ ማነው እንደገና መጋባት ይችላሉ። አሁን ወንድማችን እንዳለው ጥያቄ የመጨረሻው ፍች እንዳልተፈታ ነው። ያው እሷ ተቆጥታ ተቤት ወጣች ነው የሚለው። ተቤት መውጣቷ የሚፈቀድ አይደለም፣ ክልክል ነው። ይሄ ኑሹዝ ነው። ሴቶች ከቤታቸው ማነው መውጣት ክልክል ነው፣ ሀራም ነው። ችግር በደል ማነው ካለ ለሚመለከተው አካል ለዘመድ ለጎረቤት ለሽማግሌ ነግሮ ችግሩን ማነው ለማስተካከል ጥረት ማድረግ እንጂ አንድ ሴት ማነው በቤቷን ማነው ዘግታ መኮብለል የሚባለው በሀገራችን ይሄ ሀራም ነው። ያሁን እንግዲህ ፈጽመዋለች። ከተለያዩ በኋላ ብዙ ቆይተው አሁን ተፋለጉ ጋብቻቸው ማነው እንዳለ ነው። እዚህ መካከል ማነው ላጠፋቸው ጥፋት እስትግፋር ማድረግ ነው እንጂ ያለባት ፍቹ ማለት በእሷ የሚፈታ እና ወይንም በመለያየቷ እሷ ተቆጥታ ከቤት በመውጣቷ ፍቹ አይወርቅም። እሱ ፈትቻለሁ እስካለ ድረስ ምናልባት ተናዶ እሱም ታሄደች ማማኑ በዛ ቶቅ ፈትቻለሁ ብሎ ከሆነ ያው ያልቆለታል። ብዙ ጊዜ ማነ ፍቺ ተገይቷል። ስለዚህ መመለስ የሚብለው ነገር ቀርቶ ማኑ ማግባት የሚለው እንኳ እድሉ በጣም ጠባብ ነው። ማኑ ሌላ ሰው ህጋዊ የሆነ በትክክል ጋብቻን ፈልጎ አብሮ ለመኖር ከተጋቡ በኋላ እንደገና ችግር ተፈጥሮ ተተፈታች ከዛ ዒዳዋን ከጨረሰች በኋላ ነው መጋ በአዲስ ማግባት የሚችለው እንጂ ከዛ ውጭ ፍች የሚባለው ነገር በባል እጅ ነው ያለው። ሶቶች ያለው ሲል ነው እንቢተኛ ሲሆን ደግሞ በቃዲ አማካይነት እስካልተደረገ ድረስ በመለያየታቸው በመቆጣት በማመፅ በመኮብሎ ላማ ነው ፍች አይገኝም። አሕሰን ላሁ ለይኩም ጀዛኩም ላሁ ኸይረን። ሌላው አንድ ወንድማችን ከአዲስ አበባ መደወል አሁን ቀደም ሲል የጠየቀው ጥያቄ ምንድን ነው? የሆነ እቃ ጠፋብኝ ነው የሚለው። እሱ እቃ ጠፋብኝና የሆነ ሰው እንዲሁ ሰው ጠቆመና ፖሊሶች ጠቆሙና እሱ ነው የወሰደው በሚል ቤቱ እንዲፈተሽ ተደረገ። ቤቱ ከተፈተሸ ሲፈተሽ ሌላ ህገወጥ መሳሪያ በቤቱ ውስጥ አገኙ እና ከዛ ያንን መሳሪያ ወሰዱበት፣ ያው መንግስት ወሰደበት እና ከዛ በኋላ በአንተ ምክንያት ነው ይሄ እቃ የተወሰደብኝ ወይ የተያዘብኝ፣ ስለዚህ በሽምግልና ልትከፍለኝ ይገባል በሚል ሽምግልና ተቀመጡና ሰዎች ልትከፍለው ይገባል የሚል ተናገሩ። እኔ ደግሞ አይ እስቲ ምናልባት ሸሪዓ የሚለውን ነገር ልስማ፣ ይህን ነገር እኔ እንግዲህ እቃዬ ጠፍቶብኛል ነው ያልኩት። ሰዎች ወይ ደግሞ ደህንነት አስከባሪዎች መጥተው ፈተሹ፣ እቃ ተወሰደብህ እንጂ በመንግስት እኔ ምንም ያደረግኩት ነገር የለም የሚል ነገር ነው ያቀረበላቸው። ምናልባት እዚህ ላይ ሸሪዓው ምን ይለኛል፣ ምን ማድረግ አለብኝ የሚል ጥያቄ ነው ያቀረቡ። ኸይረን አላህ ለሙስተዓን። እንግዲህ መጀመሪያ ሰውየው እቃው በሚጠፋበት ሰዓት ያው የታወቀ ነገር ነው ለፖሊስ ማን ነው ማመለከት ነገር ማን ነው አለ። ከቤት ተጠፋ ከአካባቢ ተስቀመጠበት ቦታ እንዲፈላለግለት ማን ነው በሚል ነው እንግዲህ ከሌ ብሎ ሳይጠቁም እርግጠኛ ሳይሆን ማንም ሰው ማን ነው መጠቆም አይገባም። እሳቸው የእቃ ጠፋብን ሲሉ ያው ያለውን ማን ነው ከአካባቢ ከጎረቤት ተጀምሮ ነው የሚፈትሹ። በዛ ምክንያት እንግዲህ ለመጣው ማነው ችግር እሱ ተጠያቂና ወይንም ኃላፊነት አለው ይባላል ብዬ አለልም አላሁ አለም። ስለዚህ እሱ ሰውየውን ማነው ዙልመን ወዕድዋና በሰውየው ላይ ማነው ዝም ብሎ ጫና እንትን አድርጎ እሱ ነው የወሰደብኝ ብሎ ታየ ወስድ እሱ ላይ ማነው ችግር ተፈጠረ። ለዛ ለችግሩ ማካካሻ ወይንም ማነው የጠፋውን ዕቃ ማነው የመክፈል ግዴታ አለብህ የሚባለው እሱ ባጠፋው ጥፋት ሲሆን እንዳሁኑ እንደ ጥያቄው ማነው ከሆነ ያጠፋው ነገር የለም። እቃ ጠፋብኝ ያለ አመለከተ ለፖሊስ፣ ፖሊስ ማነው አካባቢውን ማነው ሲፈትሽ እንግዲህ ያልሆነ ነገር ማነው ተገኘ ነው። ሰውየውም እንደዚያ ያለ ነገር ቤት ማስቀመጥ አልነበረበትም።
ሆኖም ለሐሲል እንደማንም ሰውየው በዚህ ህገወጥ በሆነ ዕቃ እሱ ተጠያቂ አይሆንም። ምናልባት እንግዲህ አካባቢ ሽማግሌዎች ጉዳዩን ተመልክተው አብሮ ለመኖር ጎረቤት ማነው ስለሆኑ ወይንም ጓደኛማ ማነው ስለሆኑ እንዳይቃቃሩና ወደ ባሰ ነገር ማነው እንዳይሄዱ በሚል ሁኔታ አይተውት ሊሆን ይችላል። ያ እንግዲህ በአካባቢ ያሉት ሰዎች ሽማግሌዎች የሚሉትን ነገር በደንብ አድርጎ ማነው ጥናት ማድረግ ነው። እንደ ሸሪዓው ከሆነ አላሁ አለም ግዴታ አለበት ክፈል የሚባለው አንድ ሰው አውቆ ባጠፋው ነገር እና የሰው ጥፋት የለበትም ነው እንደተረዳሁት አላሁ አለም። أحسن الله عليكم جزاكم الله خيرا. ليلو قدام مسيل وندماچن يتيقونم ሁለተኛው ጥያቄ የመርሳት ስጁድና እንዲሁ ደግሞ ስጁድ ተላዋ ቁርአን ሲቀራ እንዲሁም ሌላ ስጁድ አንድ ላይ ይመጣ እንዴት አርጌ ነው ቀድመ ተከተሉ እንዴት ነው የሚል ጉዳይ ነበር የጠየቀው። ምናልባት ሰምታችኋል ቀደም ሲል ና ያው ያለ ስጁድ የታወቀ ነው። ስጁድ ራሱ የሶላቱ ስጁድ የምናደርጋቸው በየርካው ሁለት ስጁድ እናደርጋለን። ይሄ ነገር አይደለም። ሌላ ሰደት ይለዋ ቁርአንን እየቀራን ስጁድ የሚወረድባቸው ቦታዎች እንደ 14 ወይም 15 ቦታዎች አሉ በቁርአን ላይ። እነዛ ቦታዎች ላይ ማነው ድረስ ስጁድ መውረድ ይሄም ጥሩ ነገር ነው። ሌላ ሶስተኛ ደግሞ ስጁድ የሚያስወርደው ሰጅደተ ሰህው የሚባል ነው። የመርሳት ስጁድ ወይንም የጥፋት ማካካሻ ተደርጎ የሚወረደው ስጁድ እነዚህ ሶስቶች ማነው ስጁዶች ሊያጋጥሙ ይችላሉ። እንዴት ነው የሚለው ተራቸው ሰጅደተ ቲላዋ የሚባለው በቀራበት ሰዓት ነው። ቅራ ማነው አንተም እንዳነሳህለት ተቆሞ ነው የሚቀራው። ቆሞ እየቀራ እንዳለ አያተ ሰይዳን በሚደርስበት ጊዜና ወዳውን ማነው ወደ መሬት ማነው ወርዶ ስጁድ ያደርጋል ይቆማል። እዛ እንደገና ማነው ሩኩ ቀጥ ብሎ ተተነሳ በኋላ ቀጥሎ የሚቀራም ከሆነ ቀራት አልቀራም ትክልክል ብሎ ቀጥ ብሎ ከቆመ በኋላ እንደገና ሩኩ ያደርጋል የሶላቱን ስጁድ ያደርጋል። መጨረሻ ላይ ሰይደተ ሰህው ያለበት ከሆነ ስጁድ የሚያስወር ነገር ሰርቶ ከሆነ ሰውየው ሶላቱን ታሰላመተ በኋላ ሁለት ስጁድ ነው የሚወርደው። ሰይደተ ቲላዋ ማነው አንዲት ናት ስጁዲቱ። ሰይደተ ሰህው ከሆነ ግን ሁለት ስጁድ ነው የሚወርደው ታሰላመተ በኋላ። ታሰላማቱን በስተፊትም ይቻላል ግን ቦታው ተሸሁድ ከጨረሰ በኋላ ነው። ከሶላቱ ስጁድ ጋር አብሮ የተያያዘ አይደለም። ሁለት ስጁድ መጨረሻ ስጁድ አድርገን ተህያ ነው የምንቀረው። ተህያ ተጨረስን በኋላ ያንን የመርሳት ስጁድ የሚባለውን መውረድ ይችላል። ወይንም ካሰላመተ በኋላም በሁለቱም ቦታ ማነው መውረድ እንደሚቻል በሐዲስ ማነው ሰብጣን እንደ መዛሀብ ሻፊያ ተተመለከተ ማነው በዕደ ሰላም ካሰላመተ በኋላ ነው ስጁድ የሚወረደው የሚለው ነው። እና ስለዚህ ተርቲብ የሚባለው ነገር እኮ የሚሰሩ ሲሆኑ ነው። ቦታቸው የተለያየ ነው ነው የምለው አላሁ አለም። أحسن الله عليكم وجزاكم الله خيرا. من البات إن شاء الله عندنا نقطيك وشم كارتوال من البات كارفتو بوالا تملسن إن ملكتها لن إن شاء الله ليلوش الكوشم معلون نكبلها لن كبراتنا كبران يتكبراتشونا يتورداتشو يا برغاماتين تكاتيوش يتكاتلاتشو اللاتشو تالفتاوا يكتاسر جد برغامنا إن شاء الله برغاماتين يكترال كافتا بوالا تملسن من كتريونا إن شاء الله ساتركو تبقون فاصل قصير ونواصل إن شاء الله. ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ ርዝቃቸውን አክባሪና ታማኝነታቸውን ማስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነጻ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነጻ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። አሊህሳን የቁርአን ሂፍዝ ማዕከል
ልጆቹን በመልካም ስነ ምግባር ለማነጽ ምርጫው የሚያደርጉት ቦታ የመጣው ከአሜሪካ ነው። ነዘር በሶስት ወር ጨርሽ ያለው ህብዝ ደግሞ ሶስት ጁዝ ነው። የመጣው ከአዳማ ነው። ህብዝ ጨርሽኩት በአምስት ወር ነው። ለ2013 የቂራአት መራሃ ግብር ምዝገባ መጀመራችን ስናበስሮ በታላቅ ደስታ ነው። ቁርአን በህብዝ በነዘር ተውሂድ ፊቂህ ሐዲስና ሌሎችም የትምህርት አይነቶች ብቃት ባላቸው ኡስታዞች እንሰጣለን። ለሴቶች የተለየ እንክብካቤና ጥበቃ በማድረግ የረጅም ጊዜ ልምድ ባላቸው ኡስታዞች እናስቀራለን። ጥራት ያላቸው የመማሪያ ቦታዎችን በማዘጋጀት ለአዳሪ ተማሪዎች ልዩ እንክብካቤ እናደርጋለን። ተመላላሽ ተማሪዎችን ምቾት ባላቸው የመማሪያ ክፍሎች እናስተናግዳለን። በማዕከላችን ለተማሪዎች ልዩ የኮሮና ቫይረስ ጥንቃቄ እናደርጋለን። ወለቴ ቶታል ማዲያ ገባ ብሎ እንገኛለን። ይጎብኙ። አላማችን ልጆችን በእስላማዊ ስነ ምግባር ማነጽ ነው። አሊ ሐሳን የቁርአን ህብዝ ማዕከል። ባንካችን የኢትዮጵያ ንግድ ባንክ ወልደ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት ጀመረ። የኢትዮጵያ ንግድ ባንክ በሸሪዓ ፋይናንሲንግ መርሆች ላይ የተመሰረተ ከወልደ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪዓ ምሁራንን ዶክተር ጄላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ወሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙዳረባ ፋይናንሲንግ አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት ፋይናንሲንግ አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20 በመቶ ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ቁርአን ሂፍዝ አስተምራለሁ። እስላማዊ እውቀትን ለሁሉም አደርሳለሁ። ዑለማዎችን እንከባከባለሁ። መስጊዶችንና መድረሳዎችን እገነባለሁ። የቲሞችን እደግፋለሁ። በየትኛውም እድሜ ክልል በየትኛውም የኢኮኖሚ ደረጃ ላይ ቢገኙ ከአንድ ብር ጀምሮ በመለገስ የመስጂድ ግንባታ፣ የሃይማኖት አባቶች ድጋፍ፣ የቁርአን ሂፍዝና እስላማዊ አስተምሮህ እንዲሁም የሌሎች ፕሮጀክቶች ደጋፊ አምባሳደር የሚሆኑበት ልዩ ድል ከኢማን እስላማዊ ማህበር 740 ላይ ከኤ እስከ ኤፍ አጭር መልእክት በመላክ ከአንድ ብር ጀምሮ እስከ 100 ብር ድረስ መደገፍ ይችላሉ። ኤ 1 ብር፣ ቢ 5 ብር፣ ሲ 10 ብር፣ ዲ 25 ብር፣ ኢ 50 ብርና ኤፍ 100 ብር። እንዲሁም ኤፍን በመደጋገም የፈለጉትን ያህል ገንዘብ ለኢማን በማበርከት ትውልድን የመታደግ የ17 ዓመት የስኬት ጉዞአችን አጋር ይሁኑ። 740 740 740 740 740 ኢማን እስላማዊ ማህበር። ኑ በጋራ ለማህበረሰባችን መልካምን እናድርግ። بسم الله الرحمن الرحيم الحمد لله والصلاه والسلام على رسول الله وعلى اله وصحبه وله كبراتنا كبران يتكبراتونا تورداچو يا افريكا تي في بروجرام تكاتاوچ يتكاتلاچو ያላችሁ ጠልፈታ ባይ ከታ ሰጅት ፕሮግራም ነው። እንግዲህ እንደተመለከታችሁ ብዙ ተመልካቾቻችን ደውለው ጥያቄዎቻቸውን አቅርቦ ሼክ መሐመድ ጣሂር መልስ ሰጡበት ቆይተናል። እንግዲህ ብዙን ተጠቀማችሁ ተስፋ እናደርጋለን። ኢንሻአላህ ስልኮቹን እንቀበላለን። ፊትሳል ታይ طيب تقرطال ان شاء الله طيب ليلى سكون سمر لها. الو السلام عليكم. وعليكم السلام ورحمه الله وبركاته. نعم مال البل امان البل. نعم طيب تفضل. امان امان نياز ابي طيب كتر حقيقه انتنا مالك نبرنا ሁለቱ አለፈብኛ ከ7 እና 14 ነበር። አይዋ ሁለቱ አለፈብኝ። እንትና ለሁለት ልጆች ማለት ነው። አይ አንድ ልጅ ነው። 7ቱ አለፈብኝ በእንትን። አሃ ማለት ያው ሳምንቱ አለፈና ሁለት ሳምንት ሆነ ነው። አሃ ሁለት ሳምንት ሆነብኝና አሁን ደግሞ የሚቀጥለው 21 ደግሞ በእንትን ወለምብኝና አሳልፈኝ ማረግ ይችላል ነው።
طيب ايش طيب خير ما لسيته بتال ان شاء الله تكتاتل ماشي طيب في اتصال اخر طيب نعم السلام عليكم الو كيتوبيا سلكون سمر لا لا الو السلام عليكم تقارطوال طيب نعم وعليكم السلام ورحمة الله وبركاته نعم تفضل تياكي نبري اشي كاتل تياكي بمجمرة ليلة صلاة وين ووتر من البات محل الليلة لا يتنس كيف هكذا لو بيبتن يهو بس بيعمل تأينا አሁን ፈጅራ ታዘነ በኋላ በነሳ ምንድነው ማረቀ አዳለው ወይስ የለው ምንድነው ማረቀው ወትርም ለይሉ ያስለመድኩ የለመድኩ ያኔ ሁሌ እንደጠግደው ቢያመልጠ እንዴት ነው ማረቀው አንድ የለው ሌላኛው ደግሞ ድሮ ሀገር ያለው ብዙ ጊዜ አንድ ሰው ከሞተ መቃብሩ ላይ የሆነ ተክል ነገር ዛፍ ነገር መተክል ነገር ይተከለ ውሃ ይከፈከፍበታል ያን ዛፍ ካደገ በኋላ ሲንቀሳቀስ ነው ንፋት ምንም ትስለው እንትን የሚል እንትን የሚለው ነገር የዛ የሟቹ ይጠቀማል ምናምን የሚባል ነገር ማለት መንቀሳቀስ ዛፉ ካደገና እዛው መቃብሩ ላይ ካደገ በኋላ ሲወዛወዝ የሆነ ነገር ያመጣል ነው የሚሉት አይ ያመጣል ሳይሆን ያን ዛፉ በቃ ከበቀለም ጀምሮ ዛፉ ከበቀለ ጀምሮ ያን እንትን በቃ የዛን ሰውዬ አጅር ያስገኛለው ምናምን የሚል ነገር አሁን በቅርብም የሆነ ሰው አገር ላይ ደውሉ አይ ይሄን ነገር ነው የማቀው ነገር የለም ጠይቄ መልሱን አመጣላለሁ ይሄን ነገር ዛፍ ተክላች መካ እዚህ አሁን እኔ የምኖረው መካ ነው መካ ላይ እኔ መቃብር ቦታ ላይ እንደዚህ ሲተከል አይቻላቅም በመቃብሩ ላይ ማለት ነው ስለዚህ ይሄን ነገር አጅር የሚያስገኝ ቢሆን እዚህ ስለምን ተተው የሚለው ራስን ጥያቄ ስላለኝ ይሄን ነገር እስኪ ዑለማዎችን ጠይቄ መልጣመታለሁ እንደዛ ነገር አትመስከር አለ የለም የሚለው ጠይቄ መልጣመታለሁ ብዬ ነው የዘጋውባቸው طيب ለማንም ነው የሚተክሉት እነሱ ይሄንን ጉዳይ የሚያደርጉት ለማንም ሰው ነው ለምሳሌ እኔ አባት ሞታል ወይም አጉ ሰው ይሞታል ያ ያለው ሰው ማለት አንድ ዛፍ ያኒ በላዩ ላይ በመቃብሩ ሁንን ዛፍ ነገር طيب ግልጽ ነው ኢንሻአላህ ሼክ መልስ ተጠብታል ኢንሻአላህ ተከታተል جزاك الله خير وياك طيب نعم عند سلك ايتوبيا لكبلنا الو نعم الو السلام عليكم الو نعم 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 افريكا تي في نعم ايش يا جنبر ايش قاتل ايه قران المكرم قران المكرم ايش يتنياو قران معناته የትኛው ለሽር ምን አንቋል ከርት ማለት እንደ ሀ እንደ ሽር ለሽር ለታመሙ ሰዎች ቁርአን የሚቀሩ እሺ እና ሰውየው ልጆቹ ጋር ብሩ ተደባልቆ ነው የሚቀራው ልጆቹ ጋር ማላ ነው የሚቀራው ልጆቹ ጋር